ሰላም እንደምን አላችሁ እንደምን ቆያችሁ። ዛሬ የምናየው ታይትል ወይም ቶፒካችን ስለ ከለርስ ወይም ስለ ቀለማት ይሆናል። ወደ መጀመሪያው ቀለም ስንሄድ የምናየው ብላክ ጥቁር ማለት ነው። ብላክ ማለት ብሉ ሰማያዊ ማለት ነው። ግሪን አረንጓዴ ኦሬንጅ ብርቱካናማ ሬድ ቀይ ቀለም ማለት ነው። የለው ቢጫ ቀለም ቢጫ ማለት ነው። ፒንክ ሮዝ ቀለም እንደማለት ነው። ብራውን ቡናማ ግሬይ ግራጫ ፐርፕል ሐምራዊ በመጨረሻ የሁሉም የከለሮች ስብጥሮችን እዚህ ጋር አስቀምጫለሁ። ሬድ፣ ብሉ፣ ግሪን፣ የሎ፣ ኦሬንጅ፣ ፒንክ፣ ፐርፕል፣ ብላክ፣ ብራውን፣ ዋይት፣ ግሬይ፣ ማጀንታ። ዛሬ እነዚህን የከለሮች ስብጥር አይተናል። ደግማችሁ በደብተራችሁ ላይ ጻፉ፣ ስሩ። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። ዳግም እስክንገናኝ ባይ ባይ።